ሰላም ጤና ይስጥልኝ አድማጮቻችን ከአማራ ሚዲያ ኮርፖሬሽን ማህበራዊ ገጽ የናሐሴ 25 2013 ዓ ም ዋና ዋና ዘገባዎችን ይዘን ቀርበናል ዳግማዊ ተሰራ ነኝ አብራችሁን ቆዩ በማይጠብሬ ግንባር በደቫርቅ ወረዳ በጫንቅና በዳባት ወረዳ ጭና ቆርጦ ለመግባት የሞከረው የትግራይ ወራሪ ቡድን ተደመሰሰ ዛሬ ጠዋት በደቫርቅ ከተማ በጫንቅና በዳባት ወረዳ ጭና ቆርጦ ለመግባት የሞከረው የትግራይ ወራሪ ቡድን በመከላከያ ሰራዊት በልዩ ኃይል በሚሊሻ ና ፋኖ ከባድ ሰብአዊና ቁሳዊ ኪሳራ እንደደረሰበት የዳባት ወረዳ ዋና አስተዳዳሪ ሰውነቱ ባለም ለአማራ ሚዲያ ኮርፖሬሽን ገልጸዋል ወራሪው ቡድን ያሰበው እንዳልተሳካለት ተናግረዋል ከዚህም በፊት ህዝቡን በማንቃት የተሰራው ስራም ውጤት አስመዝግቧል ነው ያሉት የገባበት አካባቢም እሾ ሆኖ ጠብቆታል ብለዋል አጅሬ ጃኖራን ቆርጦ ለመሄድ ቢያስብም ተደምስሶ መቅረቱን ተናግረዋል አላማው በአካባቢው ሽብር ፈጥሮ ከግብፅ ተላላኪዎች ለመገናኘት ነበር የጸጥታ ኃይሉ ከአራት ቀን በላይ ውጊ አድርጓል በተሰራው ጠንካራ ስራም ማለፍ አልቻለም ብለዋል ዋና አስተዳዳሪው ቆርጦ በመግባት ደባርቅንና ዳባትን ለመለያየት ያሰበው አላማ ከሽፏል ነው ያሉት አዳሞሽ ባባው ከማይ ጠብሬ ግንባር እንደዘገበው ጠቅላይ ሚኒስትር ዶክተር አብይ አህመድ ከጅቡቲው ፕሬዝዳንት ኢስማኤል ዑመር ጌሊ ጋር በሁለትዮሽ ጉዳዮች ዙሪያ በስልክ ተወያዩ በውይይታቸውም የሁለቱን ሀገራት ታሪካዊ ግንኙነት በሚያጠናክሩ ጉዳዮች ዙሪያ መክረዋል መሪዎቹ በቀጠናዊ ጉዳዮች ዙሪያም ምክክር ያደረጉ ሲሆን የሁለት ነትን ተጠቃሚነትን በጠበቀ መልኩ የቀጠናዊ ግንኙነትን ለማጠናከር መነጋገራቸውን በጅቡቲ የኢትዮጵያ ኤምባሲ ገልጿል አለም አቀፍ ግብረ ሰናይ ድርጅቶች በኢትዮጵያ ወቅታዊ ሁኔታ ላይ ሚዛናዊ እይታ እንዲኖራቸው የአማራ ክልል እርሰ መስተዳድር አገኘው ተሻገር ጠየቁ የተባበሩት መንግስታት ድርጅት ህጻናት መርጃ ድርጅት ዩኒሴፍ የኢትዮጵያ ተወካይ አዴል ክቦድር ከአማራ ክልል ርዕሰ መስተዳድር አገኘው ተሻገር ጋር በወቅታዊ ጉዳዮች ዙሪያ በባህርዳር ዳር ውይይት አድርገዋል ከውይይታቸው በፊት ትናንት በደባርቅ ጊዜያዊ መጠለያ ጣቢያ የሚገኙ ተፈናቃዮችን እንደጎበኙ የገለጹት የዩኒሴፍ ተወካዩ የሰብአዊ ድጋፍ አቅርቦት ችግሩ አሳሳቢ መሆኑን ገልጸዋል አሸባሪውና ተስፋፊው የትህነግ ቡድን በአማራ ክልል የተለያዩ አካባቢዎች በከፈተው ወረራ ንጹሐን ዜጎችን በአሰቃቂ ሁኔታ መጨፍጨፋቸውን በርካቶችም ለቁሳዊና ስነ ልቦናዊ ጉዳት መዳረጋቸውን ርዕሰ መስተዳድሩ ለአዴል ክቦድር ገልጸውላቸዋል ርዕሰ መስተዳድር አገኘው በገለጻቸው አሸባሪው ቡድን ወረራ በፈጸመባቸው አካባቢዎች የመሠረተ ልማት ውድመት የግልና የመንግሥት ተቋማት ዘረፋ ተፈጽሞባቸዋል ብለዋል በዚህም በክልሉ መጠነ ሰፊ ጉዳት ደርሷል ያሉት እርሰ መስተዳደሩ አለም አቀፉ ግብረሰናይ ድርጅቶች ድጋፍ እንዲያደርጉም ጠይቀዋል የአሸባሪ ቡድን ወረራ በህግ ማስከበር ዘመቻው ወቅት በአማራ ህዝብ ላይ በዓለም አቀፍ ማህበረሰብ ሲሰነዘርበት የነበረው ትችት መሠረተ ቢስ እንደነበር አመላካች ነው ብለዋል አቶ አገኘሁ አለም አቀፍ ግብረሰናይ ድርጅቶችና ሰብአዊ መብት ተቋማት በኢትዮጵያ ወቅታዊ ሁኔታ ላይ ሚዛናዊ እይታ እንዲኖራቸውም ጠይቀዋል በጦርነት ወቅት ድምፃቸው ለማይሰማ ግፉአን ጥብቅና መቆምና ድምፅ መሆን ተገቢ ነው ያሉት ርዕሰ መስተዳደሩ ምርጡ አልቃሽነት ግን ይህ የፈተና ወቅት ሲያልፍ ተቋማትን ትዝብት ላይ የሚጥል እንደሆነ አስገንዝበዋል ዩኒሴፍ በአሸባሪው ትህነክ ቡድን ችግር ለደረሰባቸውና ለተፈናቀሉ ዜጎች ከ30 ሚሊዮን ብር በላይ የሚያወጡ የተለያዩ ቁሳቁስ ድጋፍ አድርጓል ድጋፉን የተረከቡት የአማራ ክልል እርሰ መስተዳድር ያገኘው ተሻገር ዩኒሴፍ ለአማራ ክልል ለችግር ጊዜ ደራሽ በመሆኑ አመስግነዋል ድጋፉ ለተማሪዎች ደብተርና እስክብሪቶ የንጽህና መጠበቂያ ቁሳቁስ እንዲሁም ፍራሽና ሌሎችም ቁሳቁሶችን ያካተተ ነው በዩኒሴፍ የኢትዮጵያ ተወካይ አዴል ክቮድር በጦርነቱ በአማራና በአፋር ክልሎች በርካታ አካባቢዎች መጠን ሰፊ ሰብአዊ ጉዳቶች መድረሳቸውን እንዳስተዋሉ ተናግረዋል ድርጅታቸው አፋጣኝ የሰብአዊ ድጋፍ ለሚያስፈልጋቸው ዜጎች ለመድረስ እንደሚሠራ ገልጸዋል ዩኒሴፍ በመላው ዓለም ለሚገኙና ሰብአዊ ድጋፍ ለሚያስፈልጋቸው ህጻናት ጥብቅና ይቆማል ያሉት ተወካዩዋ ሌሎች ዓለም አቀፍ ድርጅቶችም ጉዳዩን ሊያጤኑት እንደሚችሉ ያላቸውን ተስፋ ገልጸዋል የዘገበው ታዘባራጋው ነው ታሪካዊው የጨጭሆ መዳን ያለም ቤተ ክርስቲያን በአሸባሪው ቡድን ከፍተኛ ጉዳት ደረሰበት በሶስተኛው ክፍለ ዘመን እንደተመሠረተ ይገለጻል የፈለገ ፀሐይ በቅሎ አግት ጨጭሆ መዳን ያለም ቤተ ክርስቲያን የጨጭሆ መዳን ያለም ቤተ ክርስቲያን ካቴዴራል ገዳም ገንዘብ ያዥ መሪ አብራራው መለሰ እንዳሉት ትናንት ምሽት አሸባሪው የተነግ ወራሪ ቡድን በከባድ መሳሪያ ጥቃት ቤተ ክርስቲያኑ ወድሟል መሪጌት አብራራው የሽብር ቡድኑ በእምነት ተቋማት ላይ ይህንን መሰል ውድመት ማካሄዱ ለጸረ ህዝባዊነቱ ማረጋገጫ ነው ብለዋል እያጠፋናችሁ ነው የምን የምንሄደው ብለው ነበር እንዳሉትም አድርገዋል ነው ያሉት አሸባሪው ቡድን ባደረሰው የከባድ መሳሪያ ጥቃት ይህ ክርስቲያኑ አራት መስኮቶች አምስት በራፎች ህንፃውና ጣሪያው ከፍተኛ ጉዳ ደርሶበታል ብለዋል መሪጌት አብራራው የሽብር ቡድኑ በግቢው ውስጥ የሚገኙ እጽዋትንም እንዳወደመ ተናግረዋል የገዳሙ ፍልፍል ዋሻም በአሸባሪው ቡድኑ መፍረሱን ጠቁመዋል ቤተ ክርስቲያኑ ወደ ነበረበት እንዲመለስ እርብ ርብ እንዲደረግ ጠይቀዋል በአካባቢው ሆኖ ቤተ ክርስቲያኑን ያስመቱ ግለሰቦችም በጸጥታ አካላት ቁጥጥር ስር እንዲውሉ ተደርጓል ብለዋል አስቸባሪው ቡድን የእምነት ተቋማትን ኢላማ በማድረግ እያወደመ መፈርጠጡን ቀጥሏል ወራሪው ቡድን በወገን ጦር ከባድ ጥቃት ሲደርስበት የጋሳኝ መድን ያለን ቤተ ክርስቲያንን ባለፈው ሳምንት አውድሞ መሄዱን አሚኮ መዘገቡ ይታወሳል ትናንት ምሽትም በደብረ ዘቢት ግንባር በመከላከያ ሰራዊት በልዩ ኃይል በሚሊሻ ና በፋኖ በደረሰበት ከባድ ሰብአዊና ቁሳዊ ኪሳራ በጥንታዊው የጭጮሆ መዳን ያለም ቤተ ክርስቲያን ካቴደራል ገዳም ላይ በከባድ መሳሪያ ያደረሰው ውድመት ቡድኑ ምን ያህል ጸረ ህዝብና ጸረ እምነት መሆኑን በተግባር ያረጋገጠ ነው ብሩክ ተሾመ እንደዘገበው የምዕራብ ጎጃም ዞን አስተዳደር ለህሉና ዘመቻው የሰንጋና የደረቅ ምግብ ድጋፍ አደረገ የምዕራብ ጎጃም ዞን አስተዳደር ለህሉና ዘመቻው ከህብረተሰቡ የተሰበሰበ ከ180 በላይ ሰንጋዎችና 620 ኩንታል ደረቅ ስንቅ ድጋፍ አድርጓል ድጋፉ አሸባሪው ትህነግ በሀገር ላይ የደቀነውን የህልውና አደጋ ለመመከት ግንባር ላይ ለሚገኘው የሀገር መከላከያ ሰራዊት ልዩ ኃይል ሚሊሻና ፋኖ የተደረገ ነው የዞን ዋና አስተዳዳሪ አቶ ስሜን አህያሌው ሽብርተኛውን ትህነግ ለመደምሰስ እየተካሄደ ለሚገኘው የህልውና ዘመቻ ስኬታማነት ህዝቡ ሁለንተናዊ ድጋፍ እያደረገ መሆኑን ጠቅሰዋል ዛሬ የተደረገው ድጋፍም ለአራተኛ ጊዜ መሆኑን ተናግረዋል ሽብርተኛው ትህነ ከምድረ እስኪ ጠፋ ድጋፉ ተጠናክሮ ይቀጥላል ብለዋል ዋና አስተዳዳሪው በምክትል ርዕሰ መስተዳድር ማዕረግ የማህበራዊ ክላስተር አስተባባሪና የሰራተኛና ማህበራዊ ጉዳይ ቢሮ ኃላፊ ዶክተር ሙሉነሽ አበበ አሸባሪ ቡድን በፈጸመው ወረራ በርካታ ዜጎች የአስቸኳይ ጊዜ ድጋፍ እንደሚያስፈልጋቸው አስገንዝበዋል አለም አቀፍ መገናኛ ብዙሃን ተቋማት ሽብርተኛው ትህነግ በንጹሐን ዜጎች ላይ የፈጸመው ግፍ ማጋለጥ እንዳለባቸውም አንስተዋል ዜጎችን በመደገፍ ረገድ አለም አቀፍ ረጂ ድርጅቶችም እንዲሳተፉ ጥሪ አቅርበዋል ዘገባው የትሮንጎይ ነው ባለሀብቱ ለህዝብ ክብር ሲሉ በተለያዩ ግንባር የሕይወት መስዋዕትነት ለከፈሉ ጀግኖች የቤተሰብ አባላት የገንዘብ ድጋፍ አደረጉ የጎንደር ከተማ ባለሀብት አቶ አህመድ ኑሩ ለህዝብ ሲሉ መስዋዕትነት ለከፈሉ ጀግኖች ክብር ይገባቸዋል ታሪክም ሲዘክራቸው ይኖራል ብለዋል የጀግኖችን ቤተሰብ ማገዝ ከሁሉም የአማራ ህዝብ የሚጠበቅ ተግባር ነው ያሉት ባለሀብቱ አቶ አህመድ በጎንደር ከተማ ለሚኖሩ የህይወት መስዋዕትነት ለከፈሉ ጀግኖች ቤተሰቦች የ 140 ሺህ ብር ድጋፍ አድርገዋል አስተያየታቸውን ለአሚኮ የሰጡ የጀግኖች ቤተሰብ አባላት አርበኛ ገበይየ ሁንየው ወንድሜ ለህዝብ ክብር ሲል ቢሰዋም ለቤተሰቡ እየተደረገ ያለው ድጋፍ የሚያበረታታ ነው ብሏል ሌላኛዋ ድጋፍ የተደረገላቸው ወይዘሮ ሰርካረን ቦጋለ ባለቤቴ ህዝብን በማስቀደም ቢሰዋም እንደ አቶ አህመድ ኑሩ አይነት ግለሰቦች አይዟችሁ እያሉን ነው ይህም ተጠናክሮ ሊቀጥል ይገባል ብለዋል ጀግኖቹ የተሰውለት የህዝብ ክብር እንዲጠበቅ ሁሉም ኃላፊነቱን በመወጣት የህልውና ዘመቻውን መቀላቀል አለበት ነው ያሉት ዘገባው የጳውሎስ አየለ ነው አሁን ደግሞ ከውጭ ወዳገኘ ነው ዘገባ እናልፋለን በደቡብ አፍሪካ አዲስ የኮሮና ቫይረስ ዝርያ መገኘቱን ተከትሎ ተመራማሪዎች በቅርበት እየተከታተሉት ነው ተብሏል በተደጋጋሚ የሚለዋወጥ ባህሪ ያሳያል የተባለው ና ሲ 12 የተባለው ይህ ዝርያ እስካሁን ድረስ ስላስጊነቱ አልተገለጸም በዚህ ዝርያ ተያዙ የተባሉ ሰዎች በመላው የደቡብ አፍሪካ ግዛቶች በሰባት የአፍሪካ ሀገራት በእስያ በአውሮፓ ና መመዝገቡ ል ሳይንቲስቶች እንዳሉት ይህ ዝርያ ለኮሮና ቫይረስ አንቲቦዲስ ምን አይነት ባህሪ እንዳለው እየተጠና ነው ከዚህም በተጨማሪ ዝርያው ያለው የተለዋዋጭነት ባህሪ እንዲሁም ስለ ስርጭቱም ሌሎች ጥናቶች እየተደረጉ መሆኑ በ አለም ጤና ድርጅት የኮቪድ-19 የቴክኒክ መሪ የሆኑት ማሪያ ቫን ከርከሆም እንደሚሉት ዝርያው እስካሁን ባለው በስርጭቱ ከፍ ያለ አይመስልም ብለዋል በአሁኑ ወቅት የዴልታ ዝርያ የዋነኝነቱን ስፍራ የያዘ ሲሆን ይህ ሁኔታ ከተለወጠ የዓለም ጤና ድርጅት ለህዝቡ ያሳውቃል ብለዋል ደቡብ አፍሪካ በከፍተኛ ሁኔታ በሚተላለፉት የዴልታ ና ቤታ የኮሮና ቫይረስ ዝርያዎች በወረርሽኙ ክፉኛ ተመትታለች አገሪቱ 2,770,575 የኮሮና ቫይረስ ሙማን የተመዘገበባት ሲሆን ከእነዚህም ውስጥ ሰላሳ ሰዎች ህይወታቸውን አጥተዋል ሲል ቢቢሲ ዘግቧል የተከበራችሁ አድማጮቻችን ለዛሬ ያዝናቸው ዘገባዎች እነዚህ ናቸው ሰላም